ባ ወልዳችሁ እንድትስሙ ነግዳችሁ እንድታተርፉ ሀገር ሰላም እንዲሆን የሰላም ዝናብ እንዲሆን የሰላም ፀሐይ እንዲሆን ውላችሁ እንዲባረክ ጤነኞች እንድትሆኑ በቤተ መቅደሱ እንዳትጠፉ ስለ እናንተ ሌት ከቀን የሚቆሙ ስለኛ ሌት ከቀን የሚቆሙ አባቶች አሉ። እድሜና ጤና ሰጥቶ ያቆይልን። አንድም ዛሬ እግዚአብሔር ልጆች በሰላም የምንወጣው በሰላም የምንገባው ሌት ከቀን በንጉሱ ፊት በቀኙ የምትቆም እናት ድንግል ማርያም ስላለችን ነው። ክብር ምስጋና ለድንግል ማርያም ይሁን። እልል ብላችሁ ድንግል ማርያምን አመስግኑ። ስለዚህ እግዚአብሔር ተቆጣ። ማን ተቆጣ? እግዚአብሔር ተቆጣ። ወዳጄ ሳሙኤል ሆይ ከዚህ በኋላ ስለ ሳኦል በፊቴ እንዳትቆም፣ ስለ ሳኦል ጥየቃ እንዳትጠይቀኝ፣ መልስ የለኝም። ከዚህ በኋላ በሳኦል ፈንታ ሌላ ሰው ታነግስልኛለና ወደ ቤተልሔም ሂድ አለው። ወደ ቤተልሔም ሂድ። እኔን መጽሐፍ ሳነብ አያችሁ፣ ሰው ፍጹም አይደለም የምንለው ከዚህ የተነሳ ነው። ሳሙኤል እግዚአብሔር እያነጋገረው በቤተ መቅደስ ያደገ ሰው፣ ከእግዚአብሔር ውጭ ምንም ተስፋ የሌለው ሰው፣ እግዚአብሔር በእጁ ድንቅ ድንቅ ታምራት ድንቅ ድንቅ ስራ የሰራለት ሰው፣ እግዚአብሔር ይሄንን ሲለው ምን አለ ሳሙኤል? ጌታ ሆይ እኔ ወደ እሴ ወደ ቤተልሔም ስሄድ ንጉሥ ሳኦል ይሄንን ቢሰማ ይግደለኝ ብለህ ነው አለው። እንዲገለኝ ፈረድክብኝ አለው። በላዩ ላይ ሲሾምበት በላዩ ላይ ሳነግስበት ሳኦል አንድ ቀን ያሳድረኛል እንዴት አለው። የሚገርም ነው። ለዚህ ነው አያችሁ ሰው ፍጹም አይደለም የምንላችሁ። እባካችሁ ወገኖቼ ስጋ መልበሳችን አትርሱት፣ ሰው መሆናችን አትርሱት። የሆነ ድክመት ስታዩብን፣ በአገልጋዩ በእረኛው ድክመት ስታዩ ሰው ነው በሉ። ምንድን ነው በሉ አልኳችሁ? ምንድን ነው በሉ? ሰው ነው። ሰው በባህሪ ደግሞ ሰውት ነው። ሰውት ነው አይደለም፣ ሰው መልአክም ሰውት ነው። እየሰማችሁ ነው አይደለም? ሰው ማን ሰውት ነው አልኳችሁ? መልአክም ሰውት ነው። ይህንን ከተረዳችሁ አትነቅፉንም። ይህንን ከተረዳችሁ ተስፋ አትቆርጡም። ይህንን ከተረዳችሁ ከአባቶች አትሸሹም። ይህንን ምስጢር መድኃኒዓለም ይግለጽላችሁ። ስለዚህ ምን አለው እግዚአብሔር? እንደ ግብሩ አየና በል እንግዳ ወይፈን ያዝና ወደ ቤተልሔም ሂድ። ምን ያዝና? ወይፈን ያዝና ወደ ቤተልሔም ሂድ፣ ልሰዋ ነው በለው። ያኔ መጥፎ ምኞት ይርቃል አለ። ወይፈን ይዞ ወደ ደነገጡ። የቤተ ክርስቲያኑ የቤተልሔሙ የቤተ መቅደሱ አገልጋይ ደነገጡ። ነቢይ በደህና ነው አመጣጣ አሉት። ዛሬ እናንተ አባቶችን ስታዩ ትደነግጣላችሁ? እግዚአብሔር ምስጢር እንግለጽላችሁ። ሲያዩት ደነገጡ፣ ከመቀመጫቸው ተነሱ፣ ተረበሹ። የእግዚአብሔር ሰው ያለ ደህና ነው የመጣ ያለ ምክንያት የመጣ አመጣጥ ሰላም ነው? በደህና ነው የመጣ እግዚአብሔር በአንተ ላይ አድሮ ደግሞ ምን ሊለን ነው? ምን ሊገስጸን ነው? ምንስ ሊቆጣን ነው ብሎ ተረበሹ። አይኔ ለእግዚአብሔር መስዋዕት ላቀርብ ነው። ለማን መስዋዕት ላቀርብ ነው? ለማን መስዋዕት ላቀርብ ነው? ለእግዚአብሔር መስዋዕት ላቀርብ ነው። ወደ ቤተልሔሙ ወደ ቤተ ክርስቲያኑ መጣችኋል። ምን ልታቀርቡ ነው የመጣችሁ? ምን ልታደርጉ ነው የመጣችሁ? መስዋዕት ልታቀርቡ ነው አይደለም? ጸሎት እኮ መስዋዕት ነው። መስዋዕት ልታቀርቡ ነው የመጣችሁ? ይቅርታ ልትጠይቁ ነው የመጣችሁ? ልትታረቁ ነው የመጣችሁ? በረከት ፍለጋ ነው? እንዲህ ከሆነ እግዚአብሔር የጎደለውን ይሙላላችሁ። በዚህ በበረከቱ ቦታ መጣችሁ፣
የመጣችሁበትን የምትረሱ አንድና ሁለት አይደላችሁ? ምን ልታደርግ መጣ ብትባል መልስ የለላችሁ? እንደም አንዳንዶቹ ደርሰን መጣን ነው ምድር ኪዳን ምረት ደርሰን መጣን። ቤተ ክርስቲያን ደርሰን መጣን አይባልም እንደዚህ። መስዋዕት ልናቀርብ ነው የመጣን፣ ልንታረቅ ነው የመጣን፣ በረከት ፈልገን ነው የመጣን፣ የጎደለው እንዲሞላ ነው የመጣ ነው፣ ችግር እንዲወገድ ነው የመጣ ነው፣ ሸክማችን እንዲራገፍ ነው የመጣ ነው። እግዚአብሔር ይግዛል። ስለዚህ ይህንን መስዋዕት አቀረበ፣ ኤሴን ጠራው። እግዚአብሔር ዛሬ ካንተ ለእስራኤል ንጉሥ እንዳንክስ አዞኛል፣ ልጆችን አቅርብልኝ አለው። ደስ ብሎ ትልቁን ልጁን አቀረበው፣ ኤልያብን አቀረበው። ኤልያብ ያምራል፣ ውብ ነው፣ አንደበተ ርቱዕ ነው፣ መልከ መልካም ነው፣ ደስ ይላል። ሳሙኤል ምን አለ? አቤት እግዚአብሔር መምረጥ ይችልበታል አለ። ምን ይችልበታል? እግዚአብሔር እስቲ በሉኝ፣ እግዚአብሔር መምረጥ ይችልበታል በሉ እስቲ። እግዚአብሔር መምረጥ ይችልበታል። የሚገርም ነው። ከመልኩ መልክ፣ ከውበቱ ውበት፣ ከአንደበቱ አንደበት፣ ከቁመናው ቁመና፣ የሚገርም ይሄ ነው። እውነትም ለእስራኤል ንግስና የሚገባዋል። ሳሙኤል እንዳየ ግን እግዚአብሔር አላየም። ሰብ ሰይሬ ገጸው እግዚአብሔር ሰይሬ ይልባል። ሰው ገጽን ያያል፣ ሰው ውጭን ያያል፣ ሰው ንግግርን ያያል፣ ሰው መልክን ያያል። እግዚአብሔር ግን ውስጥን ያያል። እግዚአብሔር ምንን ያያል? ምንን ያያል? ውስጥን ያያል። እንኳንም ሰው ውስጥን የማያይ ሆነ። ውስጥ የምናይ በሆን ኖሮ እግዚአብሔር ልጆች እንዲህ ፊት ለፊት አንቋቋም። እየሰማችሁ ነው? ፊት ለፊት እንዲህ አንቋቋም። እናት ልጅ ልጇን፣ ልጅ እናት እናቷን፣ አባት ምሽት ምሽት ባሏን፣ ማን ባል ምሽት ምሽት ባሏን ማየት አትችልም ነበር። ነገሩ ሁሉ ውስጥ ያደረገ አባቶቻችን አምላክ ክብር ምስጋና ይድረሰው። ሳሙኤል ያየውን እግዚአብሔር አላየም። እግዚአብሔር ውስጥን ያየ። አንተ እንዳየህን ያላየሁትም አይሆንም እሱ አለው። ቀጠለ ሌላውንም አይሆንም እሱ አለው። እንዲህ እያለ ስድስት ወንድ ልጆች አደረሰ። የእሴ ልጆች በአካባቢው አንድ የተረሳ ልጅ ነበር። ያም ትንሽ ልጅ በግ እንዲጠብቅ የታዘዘ ቅን አገልጋይ፣ የዋ ለአባቱ ታዛዥ፣ በቤቱ የማይውል በበግረኝነት ውስጥ የሚውል ለአባቱ በቅን የሚያገለግል የተረሳ። ሳሙኤል ደነገጠ። እግዚአብሔር ከአንተ እንዳንክስ እኔ አዘዘኝ፣ ከእነዚህ ውጭ ሌላ ልጅ የለህም አለው። እረ መኖር ሳለ በግ ጥበቃ ልኬው ነው አለው። በል በፍጥነት እርሱን አምጣልኛል። በፍጥነት መጣ። ገና ከርቀት የያዘው የቅባ ቅዱስ ሜሮኑ ብልቅያት በራሱ ላይ ተከፈተ። እግዚአብሔር የፈቀደ አንተን ነው ብሎ አነገሰው። ክብር ምስጋና ለአምላካችን ይሁን። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር በአንደበት አይደለም፣ እግዚአብሔር በመልክ አይደለም፣ እግዚአብሔር በቁመና አይደለም። በቁመናማ በመርዘም ቢሆንማ እንደ ኃይለ ሥላሴ አጭር አለ እንዴ? ኃይለ ሥላሴ ረጅም ናቸው ናቸው። እግዚአብሔር የውስጥ ቁም ነገር ነው የሚያይ። የውስጥን ማማር ነው የሚያይ እግዚአብሔር። የውስጥን ንጽህና ነው የሚያይ እግዚአብሔር። ከውጫችን ይልቅ ውስጣችን እንዲነጻ እግዚአብሔር ይርዳል። ውስጣችን ነጭ እንዲሆን መድኃኒዓለም ይርዳል። እግዚአብሔር ሳሙኤልን መረጠው፣ ዳዊትን መረጠው፣ ቀባው፣ አነገሰው። እኔ የሚገርመኝ ይህ ምስኪን ሕፃን ልጅ
የእስራኤል ንጉስ ገና በሕፃንነቱ ሲሾም ሳይደሰት ሳይኩራራ አሁንም ወደ ተመረጠ አባትና እናት ወደ አዘዙበት ወደ በግ ጥበቃ ወደ ሰው ተሽሞ ራስን አዋርዶ በግ ይጠብቃል። ሰው ተሽሞ ራስን ዝቅ አድርጎ አገልጋይ ይሆናል። እርግጥነት ነው የመንፈስ ቅዱስ ሹመት ማገልገል ነው፣ መገልገል አይደለም። የዳዊት በረከት በሁላችን ላይ ይደር። የዘመኑ ነገስታት እግዚአብሔር ልብ ይስጣችሁ፣ ምስጢሩን ይግለጽላችሁ። እግዚአብሔር ዳዊትን ወደደው። ዳዊት ወደ ጥበቃ ወደ አባቱ ይጠራዋል። እሺ ይላል፣ ይልከዋል። እሺ ይላል፣ ሲጠራው አቤት ይላል፣ ሲልከው ወዴት ይላል። አባቴ ከዚህ በኋላ እንዴት በግ ጠባቂ ታደርገኛል? ለግዳ ስለ ንግስ አስተምረኝ። እስራኤልን እንዴት እንደምመራቸው እንዴት እንደማስተዳድራቸው ስልጣን እንደሆነ ከወንበር እያስቀመጥክ አሳድገኝ አስተምረኝ አላለው? እግዚአብሔር ያለው ይደርሳል። ማን ያለው ይደርሳል? እግዚአብሔር ያለው ይደርሳል። ወንድሜ አትሩጥ ነው ያለ ቅዱስ ጳውሎስ። አትሩጥ፣ አትቅለብለብ፣ አትሸኩል፣ ምላሳም አትሁን። እኔ አውቃለሁ አትብል፣ አትዋሽ። ከሚቀለበለው ግብር ጋር እግዚአብሔር የለም። እኔ ሊቅ ነኝ ትልቅ ነኝ ከሚለው ጋር እግዚአብሔር የለም። ራሱን ዝቅ አድርጎ ከሚያገለግል ጋር ነው እግዚአብሔር ያለ። እግዚአብሔር ከተናቁ በጎቹ ጋር እግዚአብሔር ነበር፣ ዳዊት ጋር እግዚአብሔር ነበር። እንደሆነ እግዚአብሔር ዳዊትን በሾመበት ሳውልን በማያነሳበት ሕዝብ ላይ ጠላት ተነሳ። ምን ተነሳ? ጠላት ተነሳ። የሚገርማችሁ ዳዊት ተሽሙ ሳውል አለ። ሳውል ወንበሩን አልለቀቀም። እኛ ነገስታት፣ እኛ ገዢዎች፣ የእኛ ሰዎች እንኳን ተሹመን ሳንሾም ወንበር ነው የምንነቀንቅ። እየሰማችሁ ነው? እንኳን ተሹመን ሳንሾም ወንበር ነው የምንነቀንቅ። ዳዊት ተሹም ያለው ከዚህ በኋላ ሳውል ወንበር ልቀቅልኝ አላለው። እኔ ነኝ የምመራ አላለው። በግ ጥበቃ ሄደ። ምን ጥበቃ ሄደ? በግ ጥበቃ ሄደ። እና ወንበር እግዚአብሔር ባለ ጊዜ ደርስበታለሁ ያለ ይልቅ በትህትና በጎችን እየጠበቁ ብባረክ ይሻለኛል፣ ከታች ዝቅ ካሉት ሰዎች ጋር እግዚአብሔር አለ ብሎ ነው ያሰበ። ጠላት ተነሳ። አባቱ ይሴ ዳዊትን ጠራው። ና ልጄ አለው። አቤት አባት። ሂድና ለወንድሞችህ በጠላት መካከል ነው ያሉ፣ እሸቱንም የተጠበሰውንም ያልተጠበሰውንም የበሰለውንም ይዘህላቸውት። እሺ አባቴ ብሎ ታዘዘ። ሲሄድ ሰማው። ግን ወንድሞቹን ፈልጎ የታዘዘውን ከሰጣቸው በኋላ የሚሰማው ድምፅ ግን ሰላም የሚነሳ ድምፅ ነው። ያልተገረዘ ያልተጠመቀ በእግዚአብሔር ልጆች ላይ ጸያፍ አማርኛ የሚናገር የእስራኤልን ሕዝቦች የሚያጠፋ የሚግደረደር መጥፎ ቃል ሰማ። ታሪኩ ረጅም ስለሆነ ጥርያለሁ፣ ነገራችሁ። ዳዊት ምንድን ነው የምሰማው አለ። ከወንድሞቹ ሰጦ ዞር ብሏል። ሌላ ሰው ጋር ነው የሚያወራ። ይሄ ሰው እንዲህ የሚፎክረው ይሄ ፍልስጤማዊ ንጉስ፣ በቃ አንድ ሰው ስጡኝ፣ ሁላችን ህዝብ ከዚህ ከሚጋደል አንድ ሰው ስጡኝና እኔን ያጠቃ ይህንን ፍልስጤምን ውረስ፣ እኔም ከእስራኤል አንዱ ካጠቀው እስራኤልን ልውረስ አለ። የዘመኑ ውጊያ እንዲህ ቢሆን ጥሩ ነበር። ሰማችሁኝ? የዘመኑ ውጊያ እንዲህ ቢሆን ጥሩ ነበር። ለነገስታቶቻችን ማስተዋል ይስጠልን። ከዚህ በኋላ ምን አለው? ሰማለህ አንተ ሕፃን አለው። ይህ የምታየው ብረት ለበስ ማን ነበር ስሙ? ንገሩኝ።
ጎልያድ ነው የሚባል ብረት ለበስ ነው ከግር እስከ ቀራስ ጸጉር ድረስ እዚህ ግንባሩ ውጭ ሌላ አካል የሚታየልን ብረት ለበስ ነው በጣም ረጅም ነው ሆዳም ነው ሆዳም በሉ እስቲ ንጉስ ነው ሆዳም ያስጠላል ሆዳም ነው አግበስብስ ነው ጨካኝ ነው አረመኔ ነው ይኸው እኛን ሊያጠፋን ጥረት ያደርጋል ሰውስቱ አለ እና ደግሞ ይህንን የሚያጠፋ ይህንን የሚገልሰው ደግሞ ንጉሱ ልጄን እሰጠዋለሁ ብሏል በንግስና ወንበር አስቀምጠዋለሁ ብሏል ኖ በሉ እንግዳ እኔ አለው አላቸው በድብቅ ወስደው ለንጉስ ሰጡት ለሳኦል ሳኦልም አንተ እኮ ህፃን ነህ አለው ይህንን እስራኤላውያን ያልቻሉትን ሀያላን ያልቻሉትን እንዴት አንተ ህፃኑ ትችላለህ አለው ንጉስ አዳምጠኝ አለው እኔ ከእግዚአብሔር ጋር ነው ያደግኩ አለው ከማን ጋር ነው ያደግኩ ከእግዚአብሔር ጋር ነው ያደግኩ የማመልከውን አምላክ አውቀዋለሁ እናትና አባቴ ያዘውኝ በግ እጠብቃለሁ በግ ሲጠብቅ አንበሳ ይመጣል በጎችን አሯሩጦ ይዞብኝ ይሄዳል እኔ አንበሳውን ተሯሩጬ ይዤ ጉሩምቦን አንቄ በጉን አስተፋዋለሁ ነውሩም ይመጣል ይዞብኝ ይሮጣል ተሯሩጬ አንገቱን አንቄ ጠምዝዤ ገድዬ በጉን አስጥለዋለሁ እንዲህም ያደረገ ፈጣሪ ይህንን ያልተቆለፈ ትዕቢተኛ ንጉስ ከእጄ ይጥለዋል እማመልከውን አምላክ አውቀዋለሁ አለ ወገኖች የምታመልኩትን አምላክ ታውቁታላችሁ አታውቁትም ታውቁታላችሁ የምናመልከው አምላክ ወደቅንበት ያነሳ ላያነሳ ሀያላን ከእግራችን በታች ይጥላል አይጥልም ትዕቢተኞችን ያዋርዳል አያዋርድም ትሑታንን ይወዳል አይወድም ክብር ምስጋና ለአምላካችን ይሁን እልል ብላችሁ እግዚአብሔርን አመስግኑ እውነት የምታመልኩት አምላክ ካወቃችሁት እግዚአብሔር አትሸሹ ነበር የጎደለውን ይሞላል የጠመመውን ያቀናል የጨለመውን ያበራል እንቅፋቱን ያስወግዳል እንቅፋቱን ያነሳል ከተወረወረ ጦር ያድነናል ከታሰርንበት ይፈታናል ከተራቆትንበት ያለብሰናል ምን የምንለው አምላክ የምናመልከው አምላክ ምናመልከው የማያሳፍር አምላክ ነው በጠላቶቻችን ላይ የሚያቀናጅ አምላክ ነው ያለ ነው አለው ሳውል ክፋተኛ ነው ምን አደረገ የለበሰውን ቁር የንግስና ልብስ አለበሰው ካባ አለበሰው ሰይፍ ሰጠው በሌ ለብሰ ይሄንን ተከናሽተ ሰይፌን ይዘህ ሂድ አለው እሺ ብሎ ታዘዘ የንጉሱን ካባ ለበሰ ዘውዱን ለበሰ ሰይፉን ያዘ ሊራመድ ቢል ግን አልቻለም ንጉሴን እየለበስኩ አላደግኩም አልለመድኩትም ይሄ ለእኔ ሊገባ አይችልም ይሄን ለብሼ መጓዝ አልችልም እባክህ አውልቅልኛለና አውልቆታለሁ ወገኖቹ ሰዎች ከሚያለብሱን ይልቅ እግዚአብሔር ቢያለብሰን ይሻላል ማን ያለብሰን እግዚአብሔር ያለብሰን ክብር ሞገስ እግዚአብሔር ይሆናል አውልቆታለ ወንድሜ ወገኖቼ አውልቀን የምንጥለው ነገር አለ እግዚአብሔር ኃይል እንዲሆነን ክብር ሞገስ እንዲሆነን ጸጋ እንዲሆነን ከፈለግ አውልቀን የምንጥለው ነገር አለ ሰዎች ያለበሱንን ኃጢአት ሰዎች ያለበሱንን ዘረኝነት ሰዎች ያለበሱንን ክፋት ተንኮል መገዳደል አድማ አውልቀን እንጣለው እግዚአብሔር ያለበሰንን ትትና ቅድስና የዋነት ፍቅር እንልበሰው እግዚአብሔር ይህንን እንልብስ ይርዳን አውልቆ ጣለው እልፍ አለና ሻራር ላይ አምስት ድንጋይ አነሳ የሚገርመው ዳዊት ያንኮረጆን እንደያዘ ነበር
በኮረጀው ውስጥ ከተተው አምስት ድንጋይ ያዘ። እነዛ አምስት ድንጋዮች አምስቱ የሚያደ ምስጢር ናቸው። አምስት ድንጋዮችን ያዘ። የሚሰሙ ጸያፍ ነገር ነው። ሰው ኃጢያ ሲበዛበት በደለኛ ሲሆን ረድኤተ እግዚአብሔር ጸጋ እግዚአብሔር ሲገባ ለአፉ ጠባቂ የለውም፣ ለከክ የለውም። እንደ ልብ ይናገራል፣ ተሳዳቢ ይሆናል፣ ነቃፊ ይሆናል፣ ሐሜተኛ ይሆናል። ምን ከሱ ሲርቅ ጸጋ እግዚአብሔር በሉኝ እስቲ። ጸጋ እግዚአብሔር የተገፈፈ ሰው ተሳዳቢ ነው የሚሆነው። ረድኤተ እግዚአብሔር የሌለ ሰው ሐሜተኛ ነው የሚሆነው፣ አመንዝራ ነው የሚሆነው፣ ውሸታም ነው የሚሆን። ጣዖት ማምለክ እንደ እንጀራ ያስገበግበዋል። እግዚአብሔር ይጠብቀን። ይህንን ያዘ የሚሰሙ ስድል አንተ አለው ንጉሱ። አንተ እኔ ውሻ ነኝ አለው። ውሻ ነው በወንጭፍና በድንጋይ የሚባረር። ስንት ወገኖች ያልቻሉኝ አንተ ኩታራ፣ እንደ ውሻ ሽመልና ድንጋይ ዘህ ትመጣላሉ። ከውሻም በላይ ውሻ ነሃል። ያመለከ የፈጠረን አምላክ የማታውቅ እዚህ ድረስ በትዕግስት የጠበቀን አምላክ የረሳ በኃጢአት በበደል በርኩሰት ውስጥ ሆነ እንኳን ጊዜ ለንሳ የሰጠን ፈጣሪ የረሳ ወደ ተፋሃው የኃጢአት ጉዞ ተመልሰ የምትሄድ የተፋሃውን የምትልስ አንተ ውሻ ነህ አለው። ውሻ ነው አይደል የተፋውን የሚልስ? ነው አይደለም? ውሻ ነው የተፋውን ተመልሶ የሚበላው። ወገኖች እኛ ምንድነን? ንገሪ ምንድነን? ኧረ አይሰማም? ከቃሉ ጋር አይደላችሁ ማለት ነው። እኛ ምንድነን አባቶች እስቲ ንገሩን። ሰው በሉኝ እንጂ አይሰማም። እኛ ምንድነን? ሰው ማለት ቅዱስ ነው። ሰው ማለት ክቡር ነው። ሰው ማለት የዋህ ነው። ሰው ከኃጢአት ከበደል የራቀ ነው። ሰው ማለት የተፋውን ተመልሶ የማይልስ ነው። ሰው ማለት ይቅር ካለ በኋላ ቂመኛ ያልሆነ ነው። ስንቶቻችንን የተፋነውን ተመልሰን የላስነው? ስንቶቻችንን ያወለቅነውን የኃጢአት ካባ መልሰን የለበስነው? ያወለቅነውን እንዳንለብሰው እግዚአብሔር ይርዳን። የኃጢአቱን ካባ መልሰን እንዳንለብሰው። ዘተናገረ በጽባ ዘይደግ በሰርክ ጠዋት ይቅርታ ጠይቀን ንስሐ ገብተን ታጥበን ተለቃልቀን ጸበል ጠጥተን ስጋው ደሙን ተቀብለን መስቀል ተባርከን እምነት ጸበሉን ይዘን እደን ከሰዓት ደግሞ ሌላ ህይወት ነን። ተመልሰን እንደ ውሻ ከትፋታችን ተመልሰን ከኃጢአታችን ከበደላችን እንዴት እግዚአብሔር ይታረቀን? እንዴት እግዚአብሔር ይታረቀን ይቅር ይበለን? ለዚህ ክሎ ወልሙክ ወልቀዘቀስክ እንድልብ ስላልክ ካፌ ልተፋ ነው ያለ ልብ ብለናል። ጧት መጠን ይቅርታ ጠይቀናል፣ አልቀሰናል፣ መጸውታለን። የባህር ዳር ዝ ለመስጠት ችግር የለበትን ራሱን አይሰጥም እንጂ ራሱን አይሰጥም። ራስ መስጠት ማለት ንስሐ መግባት ነው። ራስ መስጠት ማለት ስጋው ደሙን መቀበል ነው። ራስ መስጠት ማለት በፍቅር ስለ ፍቅር መኖር ነው። ውሻ የማይበለውን ብርማ ትሰጣላችሁ፣ ችግር የለም ወገኖቼ። እግዚአብሔር የሞተው ስለ ብር አይደለም፣ ስለ እኛ ነው። እግዚአብሔር ሰው የሆነው
የተወገው የተቸነከረው ቃሉን የተሰቀለው ብር ፈልጎ ሳይሆን እኛን ፈልጎ ነው። የሰማችሁኝ? ማንን ፈልጎ ነው? እኛን ፈልጎ ነው። የጠፋ ፍለጋ ነው የመጣው። ምናልባት ስጡ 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 ስትባሉ ጊዜ ለንስሐ እንድታገኙ ነው። ጊዜ ለንስሐ እንድታገኙ ነው። መሸጋገሪያ ድልድይ እንዲሰራላችሁ ነው። ምስጢሩ ስለተደበቀባችሁ ልክ ቅዱስ ጳውሎስ እንዳለ ከቃል አልፎ በእንባ እሰብካችኋለሁ አለ። ቢጩህ ቢጩህ አልሰሙ ስላል እያለቀስኩ እንኳን ልስበካችሁ ብሎ እያለቀሰ ማስተማር ጀመረ። ወገኖቼ ልባችን ቢሰበር ምስጢሩ ቢገባን አንድም ለማኝ መድረክ ላይ ቁሞ አይለምንም ነበር። እንደ ቤተ ክርስቲያን ሀብታም ማን ነበር? አይላፍ ልጅ ያላት አይላፍ ልጅ። በዛ ልክ ደግሞ የምታሳዝነው የወላድ መካን የሆነችው ደግሞ ቤተ ክርስቲያን ናት። የወላድ መካን አባት እናት መከራይቶ ወልዶ አሳድጎ ተሰቃይቶ አስተምሮ ለቁም ነገር አብቅቶ አባቴ የት ወደቅ የማይልሽ አባቴ እናቴ ምን ጎደላችሁ የማይልሽ ልጅ አይደለም። ጡቷን አጥብታ ያሳደገች እናት እናት ቤተ ክርስቲያን እናታችን ድንግል ማርያም እያለች እየተጨነቀች ሁልጊዜ በልጇ ፊት ቆማ ምሕረት ላክ፣ ይቅርታ ላክ፣ ይቅር በል እያለች እየለመነች ያሳደገች እናት ምንድን ነው የጎደለሽ? ውስጥ ጓዶ ምንድን ነው ችግሩ ብለን ማይጠይቅ ልጅ ልጅ አይደለም። ለዛም እኮ ነው ሁልጊዜ ይጎሏል፣ ይጎሏል፣ ይጎሏል የምንባለው። እንዲሱ አቅም በፈቀደ አንድ ብር ሁለት ብር አቅም በፈቀደ ውስጣችን ማን ያውቋል? ማን ያውቋል? እግዚአብሔር ያውቋል። እንደ ወገኖች ሌላ ርዕስ እንዳልገባ ስትንገበገብ መጣልህ፣ አፍንጫን ይዞ የሚያስተፋ መጣልህ፣ ተባረክ የማይል ጊዜ ለንስሐ የማያሰጥህ። ለዚህ ነው አንተ የሰበሰብከው ለማን ይሆናል ያለው። ጋንጃ እየመታ እየዋሸ እያጨረበርክ የሰበሰብከው አስራት በኩራት ሳይወጣበት ቤተክርስቲያን ሳይሰራበት ዕጣን ጧፍ ሳይገዛበት ነዳያን ሳይበሉ ሳይጠጡ የተሰበሰበው ብር ለማን ይሆናል አለው። አሁን መጠሪያ መሞቻ መቀሰፊያ ደጃፍ ላይ ቆሟል አለው። የደከምክበት ዓለምን ያስለቀስክበት እግዚአብሔርን የበደልክበት እየሰበሰብከው ለማን ይሆናል አለው። ምስጢሩ መድኃኒዓለም ይግለጽልን። ስለዚህ ሳውል ድንጋይ ነሳ። አንተ ሽልፍታም ያልተገረስክ ዛሬ እግዚአብሔር በእጄ ይጥልሃል አለው። አንተ ትዕቢተኛ አንተን መሳሪያ አልመዝም፣ በተናቀ በጠጠር እጥልሃለሁ። ትዕቢት የት እንደሚያደርስህ የምታመልከው ሰይጣን የት እንደሚያደርስህ የምታመልከውን ሰይጣንና የማመልከውን ፈጣሪ እግዚአብሔር ዛሬ እናያለን አለው። አንድ ከቺቹ ከኮረጆ አንድ ጠጠር አነሳ። ስንት ጠጠር? አንድ ጠጠር አነሳ። ወንጭፉ ላይ ያደረገ ወዘው ወዘው አሽከረከረው ወረወረው። ምን ላይ ነበር የንጉሱ ክፍት ብያቸዋለሁ? ግንባሩ ላይ ብቻ ነው። ግንባሩን መታው። ግንባር የተመታ ሰው በምን ነው የሚወድቅ? ንገርኝ እስቲ በምን ነው የሚወድቅ? በግንባሩ ወይስ በጀርባው? ግንባሩን የተመታ በምን ነው የሚወድቅ? በጀርባ አይደል? ዳዊት ግን የወረወራት ድንጋይ በጀርባው ሳይሆን በግንባሩ ለዳዊት አምላክ ለእግዚአብሔር እንዲሰግድ አደረገው። በግንባሩ ጣል ይላል። ክብር ምስጋና ለአምላካችን። እልል ብላችሁ አመስግኑ። በግንባሩ ጣለው። እየበረረ የታጠቀውን ሰይፍ መዘዘ። አንገትን ቆረጠ። ስድብን ከእስራኤል አራቀ። ክብር ምስጋና ለአምላካችን ይሆን። ለምንድን ነው ዳዊት እንዲህ ያደረገ ብትሉኝ የተንኮለኛውን የሳኦል ልብስ ስላወለቀ። ተንኮለኛው
ካባ የክፋትን ካባ የተንኮልን ካባ አውልቆ እግዚአብሔርን ስለለበሰ ምን ስለለበሰ? እግዚአብሔርን ስለለበሰ እግዚአብሔርን ስላመለከ እግዚአብሔርን ስላመነ በጦር አልተመካም። ይትመካ ኃያል በኃይሉ ይድህን ንጉሥ በብዛ ሰራዊቱ በሰራዊት ብዛት አይዳንም፣ በመፈከር አይዳንም። ጠላትን ድል ማድረግ የሚቻለው በትትና ነው፣ በጾም በጸሎት ነው። እግዚአብሔርን በመያዝ ማንን በመያዝ? እግዚአብሔርን በመያዝ ሲሳደቡ መሳደብ አይደለም፣ ሲፎክሩ መፎከር አይደለም። ሙያ በልብ ነው። ሙያ በምንድን ነው? ሙያ በልብ። በልብ ውስጥ ማን አለ? እግዚአብሔር አለ። በልባችን የሾምነው እግዚአብሔር ወለጠ። ስድብን ከስሬ ላራቅ ይዞተደ ዳዊት ሳኦል አንድ ገደለ፣ ዳዊት ግን እልፍ ገደለ እያሉ ሴቶቹ ሳይቀር ለዳዊት እልል እያሉ አመሰገኑ፣ አጨበጨቡለት። ያኔ ሳኦል ከፈው። ሳኦል ከፈው። ለምን ወገኖቻችን? ሰው ደግሞ ለፍቶ ሲሸለም የሚከፋል። ሰው ለፍቶ ደግሞ ሀብታም ሲሆን የሚከፋል። ሰው ለፍቶ ደግሞ ሲለወጥ የሚከፋል። የሚከፋል ለሰረቀ ሰርቆ ሲሾም ነው። ሰርቆ ሀብታም ሲሆን ነው። ገሎ ቀምቶ ሀብታም ሲሆን መክፋት የሚገባል። ለፍቶ በወዙ በጣሩ በድካሙ ከእግዚአብሔር ጋር ከማን ጋር? ከእግዚአብሔር ጋር ከኃጢአት ርቆ ሀብታም ሲሆን ሲለወጥ ለምንድን ነው የሚከፋል? ምንድን ነው ምስጢር ብሎ መርምሮ የግዳ ወደ ተጠቀሙት ሰዎች መንገድ መሄድ አይሻልም? ምንድን ነው መፍትሄው? ምንድን ነው ምክንያቱ? የሰው ሰው የሆነበት ቤት የሰራበት ትልቅ የሆነበት ከእርሱ ጋር ማን አለ? ለምንድን ነው የምታበላ የምታጠጣ የሚያበላ የሚያጠጣ? ለምንድን ነው ያ ቤት ክፍት የሆነ? ለምንድን ነው ምክንያቱ ምንድን ነው? ስለምን ስነው ብሎ ጠይቆ ተረድቶ ዝቅ ብሎ ማገልገልና መባረክ አይሻልም? የበሉበትን ወንጭት ወንጭት ለመስበር ከመሯሯጥ ቅድም እንዳሉት የተሰደዱ ወገኖቻችን እኮ ቅን የቤተ ክርስቲያን ልጆች ናቸው የተሰደዱት። ቅን ቅድም እንደተባለው አፋችን ከፍተን ስልክ ደውለን አሸዋ አድጉ ሲሚንቶ ጎሏል የምንላቸው ወገኖቻችን ነው እኮ የተሰደዱት። እመኑኝ እግዚአብሔር ልጆች አሳዳጁ ይሳደዳል። እውነት ነው። ተመሄድ እስካያልፍ ማት እግዚአብሔር መከረው ስቃዩ ፈተነው እስኪያልፍ ድረስ ዞር ብለ ቆይላል መጽሐፍ። ይብላኝ ለሚያሳድዱት ይብላን ሰላም ለነሱን። የማያልፍ የለም ያልፋል። ምን ይላል አልኳችሁ? ምን ይላል? ያልፋል። እስኪያልፍ ግን ያለባል። መራብ አለ፣ መጠማት አለ፣ መሰቃየት አለ፣ ማልቀስ አለ፣ መታሰር አለ፣ መሰደድ አለ። ግን ያልፋል፣ ያልፋል። በትዕግስት እንድናሳልፈው እግዚአብሔር ይርዳል። ሳኦል ከፈው። ሄደና ጠየቀው፣ ይዞት የሄደውን ሰራዊት ወታደር፣ ይህ ልጅ የማን ነው አለው። ይህ ሕፃን የማን ነው? ቅድም እንዳልኳችሁ እውነት ሳኦል ጠፍቶት ነው ወይ? ይሄ ልጅ አንተ ልጅ አንተ ብላቴን የማን ነው ብሎ ጠየቀው አልኳችሁ። ለዚህ ነው ይሄ ልጅ የማን ነው? ማን ነው እሱ? ስድብን ከእስራኤል ያላቀ ኃያላኑን የጣለው ያዋረደንን ያዋረደው ማን ነው ይሄ ልጅ አለው ንጉሱ። ንጉሱ ወታደሩ ያ ወታደር ፈራ። ዳዊት የእሴይ ልጅ መሆኑን ያውቃል። ዳዊት እግዚአብሔርን የሚያመልክ መሆኑን ያውቃል። በእግዚአብሔር ኃይል ንጉሱን እንዳዋረደው ያውቃል። ኃይለኛውን እንደጣል ያውቃል። ነገር ግን አየ ከሌ ልጅ ነው ብሎ ይገለኛል። አረ ንጉስን ያላውቅማል። ዛሬስ እንታሰራለን፣ እንገደላለን፣ እንጠላለን ብለን እውነትን የደበቅን እውነትን ለመናገር የፈራን ስንቶቻችንን ወገን። እውነቱን ተናግረ ከመሸብህ ደር አንተ ብትደብቀው እውነት ይወጣል። አንተ ብትደብቀው እውነት ይወጣል። አላውቅም አለ። ይልቁን ንጉሥ አንተ ጠይቀው ራስህ አለው።
አንተ ብላተና አለ የማን ልጅ አለ አንተ ብላተና የማን ልጅ ነው አለ በጣም እኔ ውስጤ ሰላም ያጣ የማን ልጅ ነው ንገሩኝ እስቲ እኛ የማን ልጅ ነን ኧረ አይሰማኝም ሰው ሙሉ አይደለም ምንላችሁ ለዚህ ነው ሰው በባህሪው ደካማ ነው ሰውት ነው ምንላችሁ ለዚህ ነው ዳዊት አንተ ብላቴና የማን ልጅ ነክ ሲለው የማን ልጅ ነበር ማለት የነበረበት እንደናንተ የማን ልጅ ነበር ማለት የነበረበት ንገሩኝ የማን ልጅ ነበር የእግዚአብሔር ልጅ ይላል ብዬ ነበር የምጠብቀው የማን ልጅ ይላል ብላችሁ ተብቃላችሁ አንተ ብላቴና አንተ ጀግና አንተ ወንድ አንተ ብርቱ ህፃን የማን ልጅ ነው ስለኔ አለው ዳዊት የቤተልሔሙ የኤሴ ልጅ ነኝ አለው ያሳዝናል እግዚአብሔር ይረሳል ማን ነው እዚያ ደረሰን? እድሜ የሰጠን ማን ነው? ጤና የሰጠን ማን ነው? ሌሊትን ጠብቆ ለብርሃን ያበቃን ማን ነው? እውነት ነው? አጥራችሁ አይደለም? የተቆለፈው በር አይደለም? የታጠረው አጥር አይደለም? ክላሽ ታጥቆ እንቅልፍ ተነስቶ የሚያድረው ዘበኛ አይደለም? ነው አይደለም? ማን ነው ሀተኛንበት ያነሳ የጠበቀን ማን ነው የደረን ቅልፍ የሌለው ማን ነው በጠላቶቻችን ላይ ያቀናጀን ማን ነው እግዚአብሔር ዳዊት እግዚአብሔር ማለት ሲገባው የኤሴ ልጅ ነኝ የጀግናው የዛይ ክሬዘር ነኝ አለ እንዲህ ምንል ሰዎች አንድና ሁለት አይደለንም ሀብታም እንድትሆን ያደረገ ማን ነው ያንተ ጉልበት አይደለም ያንተ ገንዘብ አይደለም ሀፍታም እንድትሆን ፎቅ እንድትሰራ ያደረገ እግዚአብሔር ነው ሰው ሆነ እንድትሄድ ያደረገ እግዚአብሔር ነው በጤና በሰላም የሚያመላልስ ማን ነው እግዚአብሔር ነው አንተ ብላቴና የማን ልጅ ነው ወገኖች እግዚአብሔርን ስራ እንስራ እግዚአብሔር ይባርካል ከኃጢአት ከበደል ከርኩሰት እንራቅ አንዱ በአንዱ ላይ ጣት አይቀስር የነከለ ኃጢአት ነው አይበል የሁላችን ኃጢአት ነው እየሰማችሁ ነው የሁላችን ኃጢአት ነው የአባቶች ነው የረኛው ነው የበጉ ነው አንበል ሁሉም በድለዋል ያለ ዳዊት የኛ ኃጢአቱ ነው እናንተ ንጹህ ብትሆንማ ስለ እናንተ እግዚአብሔር ሀገር ይታረቃት ነበር እየሰማችሁ ነው አይደል? የአባቶች ኃጢአት ቢሆን ኑሮ ስለ እናቶች እግዚአብሔር ዓለምን ይታረቃት ነበር። የእናትና የአባቶች ኃጢአት ብቻ ቢሆን ኑሮ ስለ ልጆች ስለ እግዚአብሔር ይታረቀን ነበር። ስለዚህ ማን በድሏል ማለት ነው? ማን በድሏል? ሁላችንም ማን በድለናል? ሁላችንም በድለናል። ስለዚህ ሁላችን ስለ ሀገር ልናለቅስ ይገባል ወገኖች እግዚአብሔር እንዲህ ሰብስቦ የሚበትነን አይመስላችሁ ቅድም መግቢያ ላይ በምክንያት ለምክንያት የጠራን ያልኳችሁ ምክንያት አድርጎ እናቱ ኪዳነ ምሕረትን ምክንያት ያደረጋት ዛሬ ኪዳነ ምሕረት ስለሆነች አይደል ተሰበሰብን የተጠራንበት ምክንያት ኪዳነ ምሕረት የተጠራንበት ምክንያት ምንድነው በኪዳነ ምሕረት ስም የሰበሰበን ለምንድነው ካለ ሊነግረን ሊነግረን ሊያስተምረን ስለፈረስ ሊሰራን ስለፈረስን ፈርሰናል ሁላችን ታጥቃት ፈርሰናል በበደል ፈርሰናል ሊሰራን ሊታረቀን እንዴት ይሰራናል በትምህርት ይሰራናል በወንጌሉ እንዴት ይሰራናል በስጋው ደሙ ይሰራናል እንዴት ይሰራናል ቅድም እንደተባለው ምጽዋት በመመጽወት የእግዚአብሔር ቤት በመስራት መሽ
መሸጋገሪያ ድልድይ በመስራት ስምን በሕይወት መጽሐፍ በማጻፍ እንዴት በሕይወት መጽሐፍ ይጻፋል? በመጾም በመጸለይ ንስሐ በመግባት ሥጋ ወደሙን በመቀበል ቤተ ክርስቲያን በመስራት ለነዳያን በማብላት በቅዱሳን ስም በመዘከር ስምን በሕይወት መጽሐፍ ማጻፍ ይቻላል። ስለዚህ እግዚአብሔር ይጠራል። ለዚህ ነው እየሰማችሁ ነው ይጠራል። ለዚህ ነው እንጂ ዝም ብሎ ጠርቶ ሊበትነን አይደለም። የእናንተ ሐሳብ እንዳይመስላችሁ፣ እናንተ ስለአሰባችሁ ስለፈለጋችሁ አይደለም። አስበው ተመኝተው አልጋ ላይ እየቀሩ አንድና ሁለት አይደሉም። አስበው ተመኝተው በልቅሶም በሌላ መንገድ እንቅፋት መጥቷቸው የቀሩ አንድና ሁለት አይደሉም። እኔና እናንተ እግዚአብሔር በቸርነቱ ስለፈቀደልን ለዚህ ያበቃን። ክብር ምስጋና ለአምላካችን ነው። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ የተጠራችሁበትን አትርሱ። እየሰማችሁ ነው? የተጠራችሁበትን አስቡ። ስለምን ጠራኸኝ? ጠርተ በባዶ አትስደደኝ። ተጠርተ ተሸክም ያመጣሁትን አራክፈ አዲስ ህይወት አሸክመ ስደደኝ በሉት። እግዚአብሔር አዲስ ህይወት አሸክሙ ስደደኝ። አዲስ ህይወት ለመሸከም አሮጌውን ልብስ ማውለቅ ይገባል። በኃጢአት በበደል በርኩሰት በክፋት በተንኮል የቆሸሸው ህይወት ይውለቅ። ቅዱስ ጳውሎስ እንዳለ አሮጌውን ልብስ አውልቁት፣ አዲሱን ልብስ ኢየሱስ ክርስቶስን ልበሱ ብሎና ጽድቅ የሆነውን ፍቅር የሆነውን ሰላም የሆነውን ቅድስናውን ለብሰን እንድንሄድ ድንግል ማርያም ልጅ ይርዳን። መብራን ትርዳ በአማላጅነቱ አትለየን። አንተ ብላቴና የማን ልጅ ነህ? ክብር ምስጋና ለአምላካችን ይሁን። ይቆየን።